የሂዝቦላ መሪ ሐሰን ናስረላህ መገደል ኢራንን አስደንግጧል። አርብ ዕለት የቴህራን ከተማ ማዘጋጃ ቤት ደጅ በሐሰን ናስረላህ ፎቶ ደምቆም ነበር። ምናልባት የኢራን ባለስልጣናት ወዳጃቸው ናስረላህ ስለመገደሉ ቀደም ያለ መረጃም ነበራቸው። ሂዝቦላህ የመሪውን ሞት ያረጋገጠው ግን ቅዳሜ ነው። የሂዝቦላህን ይፋዊ ማረጋገጫ ተከትለው ደግሞ የኢራን ብሔራዊ ቴሌቪዥን በናስረላህ ተንቀሳቃሽ ምስሎች ተሞላም። መስዋዕቱ ሰማዕቱ እየተባለም ተዘከረም። የኢራን ባለስልጣናት በበኩላቸው የኢራን አብዮታዊ ሪፐብሊካን ዘብ ምክትል የኢዝ ኮማንደር አባስ ኒልፎሩሻን በጥቃቱ መገደሉን አምነዋል። ሐዘኑም ድርብ ሆኖባቸዋል። ለዓመታት የኢራን ሪፐብሊካን ባለስልጣናት ሐሰን ናስረላህ የጀግኖች ቁንጮ አድርገው ነው ለዜጎቹ የሰበኩት። ሂዝቦላህ ድርጅትንም ለሽንፈት ያልተፈጠረ በጦርነት የሚረታው አንዳችም ምድራዊ ኃይል የሌለው ሆኖ ነው የተሳለው። ላለፉት በርካታ ዓመታት ኢራን በቢሊዮን ዶላር የሚቆጠር ገንዘብ ለአጋሮቿ ሰጥታለች። በየመን የሺአ ሚሊሻዎችን፣ በሊባኖስ ሂዝቦላህን፣ በኢራቅና በኢራን መንግስታትንና ታጣቂዎችን ደጉማለች። ሂዝቦላህ ደግሞ የኢራን ጠላቶችን የገቡበት ገብቶ የሚያጠፋ ኃይል ተደርጎ ነበር ሲነገር የነበረው። በኢራናውያን አእምሮ የተሳለው ግዙፍ ሂዝቦላህ በዚህ ፍጥነት ሸብረክ ይላል ያለም አልነበረም። ኢራናውያንን ያስደነገጠውም ይህ ሀቅ ነው። ለዓመታት የተሳለው ምስልም በሳምንታት ፈረሰም። በዘጠኝ ቀናት ውስጥ እስራኤል የሂዝቦላን መሪ ብቻም ሳይሆን ከፍተኛ ኮማንደሮቹንም አንድ በአንድ አጠፍታለች። ፔጀር በተሰኘው የመስክ ስልክና ወክቶክ በሁለት ቀናት ብቻም የሂዝቦላህ ቁልፍ ሰዎችን ጨምሮ 39 ዜጎችን እስራኤል ገድላለች። በሺዎች የሚቆጠሩ ደግሞ ቆስለዋል። ከፍተኛ የመቁሰል አደጋ ከደረሰባቸው አንዱ በቤይሩት የኢራን አምባሳደር ናቸው። ምናልባት እስራኤል ሂዝቦላን ለማሽመድመድ የወሰደባት አጭር ጊዜ ሲታይ፣ ሞሳድ እጅግ የተደራጀ እጅግ የረቀቀ የማያወላዳ መረጃን ለዓመታት ቃርሞ አደራጅቶ እንደነበረም የሚጠቁም ነው። ከቦታ ቦታ የሚንቀሳቀሱ ግለሰቦችን ኢላማ አድርጎ ሳይሳሳቱ መግደል ቀላል ተግባር አይደለም፣ የካበተ መረጃን ይፈልጋል ይላሉ። ባለፉት ቀናት የታየው ስኬታማ የሚባል ጥቃት ምን ያህል የደህንነት መስሪያ ቤቱ የሂዝቦላህ አመራሮች ላይ ሲያነፈንፍ እንደቆየም ማስረጃ ነው ተብሏል። አሁን ኢራንን እያሳሰበ ያለው ነገር እስራኤል ተመሳሳይ መረጃን በኢራን ባለስልጣናት ሰብስባ ከሆነ የሚል ፍራቻም ውስጥ ገብተዋል። ይህ ፍርሃት ኢራኖች ያልተጠበቀ እርምጃ እንዲወስዱም አድርጓቸዋል። ሮይተርስ ትናንት ቅዳሜ እንደዘገበው ኢራን ነገሩ አስጨንቋት መንፈሳዊ መሪዋን ወዳልታወቀ ቦታ ሸሽጋቸዋለች። ባለፉት በርካታ ዓመታት የኢራን የኒውክሌርና የሚሳኤል ሳይንቲስቶች በእስራኤል ተገድለዋል። ወሳኝ የሚባሉ ወታደራዊ ጠቀሜታ ያላቸው ቀጠናዎችም በእስራኤል ቅኝት ይደረግባቸዋል። ሞሳድ ቴህራን ቤቱ ሆኗል። የሐማሱ የፖለቲካ መሪ በቴህራን የእንግዳ ማረፊያ ሳሉ ነው የተገደሉ። ይህ ነገር የኢራን ባለስልጣናትን ክፉኛ እያስጨነቀም ይገኛል። እንደ አውሮፓውያኑ በ2012 የቀድሞ የኢራን ደህንነት አገልግሎት ሚኒስትሪ አሊ ዩነስ እንዳሉትም የእስራኤል ስለላ ተቋም የኢስላሚክ ሪፐብሊክን የመረጃ ስርዓት ጥሶ ገብቷል። በዚህ ምክንያትም ሁሉም የኢራን አመራሮች ለደህንነታቸው መስጋት አለባቸውም ብሏል። የኢራን አመራር አሁንም ቀውስ ውስጥ ገብቷል። የአብዮት ጠባቂው ኮማንደሩ ቤይሩት ውስጥ መገደላቸው ነገሩን አባብሶታል ብሏል። እስካሁን ኢራን በይፋ እስራኤል ላይ አልዛተችም። ከዚህ ቀደም እስራኤል ደማስቆ ውስጥ 8 ከፍተኛ የኢራን አመራሮችን ስትገድል፣ ኢራን በፍጥነት ወደ እስራኤል የድሮን እና ሚሳኤል ጥቃት ስትሰነዝር ነበር። የኢራን ከፍተኛ መሪ አያቶላ አሊ ካሚኒም ቅዳሜ ባደረጉት ንግግር የሂዝቦላን ጥንካሬ አንስቷል። በሌላ ጎኑም ሙስሊም አገራት እስራኤል ላይ እንዲተባበሩም ጠይቋል። ኢራን በቀጥታ ሂዝቦላን ለመደገፍ ፍላጎት አለማሳየቷ ምናልባትም ሌሎች የቀጠናው አጋሮች ተመሳሳይ ሁኔታ ውስጥ ሲገቡ በቀጥታ ከመደገፍ ይልቅ የራሷን ደህንነት ቅድሚያ ልትሰጥ ትችላለች የሚልም መልእክት ያስተላለፈ ነው ተብሏል። ከሁሉም በላይ ኢራናውያን እንቅልፍ አልባ ሌሊቶችን እንዲያሳልፉ የሚያደርጋቸው የሞሳድ ሀያልነት ነው። የትኛውም የኢራን ባለስልጣን ከእስራኤል እይታ ውጪ አይደለም። አያቶላም ቢሆኑ በሞሳድ እይታ ውስጥ እንዳሉም ይታመናል። ሊባኖስ የሐሰን ናስረላህ ሞት ተከትሎ የሶስት ቀን ብሔራዊ ሐዘን አወጀች። ሊባኖስ የሂዝቦላህ መሪ ሐሰን ናስረላህ ሞት ተከትሎም የሶስት ቀን ብሔራዊ ሐዘን ማወጇ ተሰምቷል። የሀገሪቱ ጊዜያዊ ጠቅላይ ሚኒስትር ናጂብ ማካቲ በትላንትናው ዕለት በሰጡት መግለጫም የሐሰን ናስረላህ ሞት ተከትሎ ሀገሪቱ ያወጀችው ብሔራዊ ሐዘን ሰኞ እንደሚጀምር ገልጸዋል። ሂዝቦላህ የሐሰን ናስረላህ የቀብር ስነስርዓት የሚፈጸምበትን ቀን እስካሁን ባያሳውቅም በናስረላህ የቀብር ስነስርዓት ቀን የመንግስት ተቋማት ዝግ ሆነው እንደሚቆዩም ጠቅላይ
ሚኒስትሩ ተናግረዋል። እስራኤል አርብ ዕለት በቤይሩት በፈጸመችው ከባድ የአየር ጥቃት የሂዝቦላ መሪ ሐሰን ናስረላህ መገደላቸውን ሂዝቦላ ማረጋገጡ ይታወሳል። ግድያው የተፈጸመው የሂዝቦላ አመራሮች በዳህዬ በሚገኘው ዋና ጽህፈት ቤታቸው ስብሰባ ላይ በነበሩበት ወቅት በተሰነዘረ የአየር ጥቃት መሆኑም ተጠቅሷል። እስራኤል በሊባኖስ ላይ እየፈጸመች ያለውን የአየር ጥቃት አጠናክራ መቀጠሏ የተገለጸ ሲሆን ከቅዳሜ ምሽት ጀምሮ ባካሄደችው የአየር ድብደባ 15 ሰዎች መገደላቸው ተገልጿል። ባለፉት ቀናት እስራኤል በሊባኖስ በፈጸመቻቸው ጥቃቶችም ከ720 በላይ ሰዎች የተገደሉ ሲሆን 1 ሚሊዮን የሚጠጉ ሰዎች ደግሞ ከቀያቸው መፈናቀላቸውን አልጀዝራ ዘግቧል። የእስራኤል ጥቃት በመላው ሊባኖስ ከፍተኛ ስጋትን እና ውጥረትን የፈጠረ ሲሆን በደቡብ እና ምስራቅ ሊባኖስ ውስጥ የሚኖሩ በርካቶችም መኖሪያቸውን ለቀው እየወጡ እንደሚገኙም ተጠቁሟል። ይህ በእንዲህ እንዳለም የሐሰን ናስረላ ግድያ ፍትሃዊ መሆኑን ፕሬዝዳንት ጆ ባይደን ተናገሩም። እስራኤል ባሳለፍነው ቅዳሜ የሂዝቦላ መሪውን ሐሰን ናስረላህ ጨምሮ በርካታ ሌሎች ወታደራዊ መሪዎችን መግደሏ ይታወሳል። ኢራን በበኩሏ እስራኤል ናስረላህ እንድትገድል አሜሪካ ይሁንታ ሰጥታለችም ብላለች። እስራኤል ባሳለፍነው አርብ ሌሊት በቤይሩት በፈጸመችው ጥቃት የሊባኖሱ ሂዝቦላ መሪ ሼክ ሐሰን ናስረላህ መግደሏ ይታወሳል። የሂዝቦላ መሪው ሐሰን ናስረላህ እስራኤል በቤይሩት በፈጸመችው ጥቃት መገደላቸውን ባወጣው መግለጫም አረጋግጧል። በርካታ ሀገራትና መሪዎች በሐሰን ናስረላህ ግድያ ዙሪያም አስተያየታቸውን እየሰጡ ሲሆን የአሜሪካ ፕሬዝዳንት ጆ ባይደን ግድያው ለዓመታት በንጹሐን ላይ ለደረሰው ጥቃቶች ፍትህ ሲባል የተፈጸመ ነው ብለውታል። ፕሬዝዳንቱ አክለውም ሐሰን ናስረላህ አሜሪካውያንን ጨምሮ እስራኤላውያንና ሊባኖሳውያን ንጹሐን ዜጎች እንዲገደል ምክንያት ነበረ ሲሉም ተናግረዋል። እስራኤል ራሷን የመከላከል ብቃት አላት ያሉት ፕሬዝዳንት ጆ ባይደን አሜሪካ እስራኤል ራሷን ከሐማስ ከሂዝቦላ ና ሁቲ ጥቃቶች መከላከል የሚችልበትን ቁመና እንዲኖራት ወታደራዊ ድጋፍ እንደሚያደርጉም ገልጸዋል። በመካከለኛው ምስራቅ ያለ ሁኔታ እንዳይባባስ የአሜሪካ ጦር ዝግጁ እንደሆነ የመከላከያ ሚኒስትራቸው እንዳዘዙም ፕሬዝዳንት ባይደን ተናግረዋል ሲል ሮይተርስ ዘግቧል። በሊባኖስ ያሉ የአሜሪካ ኤምባሲ ሰራተኞች ከቤይሩት ያስወጣች ሲሆን አሜሪካውያን ሀገሪቱን በፍጥነት ለቀው እንዲወጡም አሳስባለች። ይህ በእንዲህ እንዳለም የሂዝቦላ ደጋፊ የሆነችው ኢራን እስራኤል ሐሰን ናስረላህ እንድትገድል ይሁንታ መስጠቷን አስታውቃለች። የኢራን ፕሬዝዳንት ማሱድ ፐዘሽንኪያን በግድያው ዙሪያ በሰጡት አስተያየት አሜሪካ በሐሰን ናስረላህ ግድያ ከኃላፊነት መሸሽ አትችልም ብለዋል።